ደምዛ መኮይ ከተማ ነዋሪ የመኮይ ወረዳ ላይ አሸባሪው የትግራይ ወራሪ ቡድን እንዳይገባ ምሽክ ሰርተው ለአንድ ወር ያክል ከጓዶቻቸው ጋር ለሐስጨራሽ ትግል አድርገዋል። ባደረጉት ተጋድሎ መኮይን ጠላት በአይኑ ሳያት በግሩ ሳይረክጣትና ሳይወድማት ማዳን ችሏል። ህዳር 23 ሐሙስ ቀን ጁንታው ጋር ባደረጉት ተጋድሎ አቶ አበበ በነበረ የጁንታውን አዋጊ ጨምሮ ከ20 በላይ የጁንታው ታጣቂዎችን ከገደሉ በኋላ ከሌሎች ጀግኖች ጓዶቻቸው ጋር በክብር ተሰውተዋል። እያንዳንዱ የትውልድ ጀግኖች በሚከፍሉት መስዋዕትነት ኢትዮጵያ በክብር ትኖራለች። ክብር ለህልውናችን ሲሉ መስዋዕትነት ለከፈሉት አርበኞቻችን። መረጃው የሰሜን ሸዋ ዞን የብልጽግና ፓርቲ ጽፈት ቤት የዲጂታልና የማህበራዊ ሚዲያ ክፍል ነው። ደም መጣጩና አሸባሪው የትግራይ ወራሪ ቡድን በወገን ጥምር ጦር የተሰነዘረበትን ከባድ ምት መቋቋም ሲያቅተው ወደ ፍላቂት ገረገራ ከተማ በተደጋጋሚ ከባድ መሳሪያ በመወርወር ንጹሃንን ገድሎ መሸሹን ነዋሪዎች ተናገሩ። የከተማዋ ከንቲባ በበኩላቸው ጠላት የወገን ጦር ደጀን ህዝብ እንዲያጣ አስቦ ከተማዋን በከባድ መሳሪያ ቢደበድብም የፍላቂት ገረገራ ከተማና አካባቢው ማህበረሰብ ግን ጠላትን በመታገል ጠንካራ ደጀንነቱን አሳይቷል ብለዋል። አብዮት ይግዛው ከጋሸና ግንባር ዝርዝር አድርሶናል። በንጹሃን ደም የጨቀየውና የደም ባለደው አሸባሪው ትግራይ ወራሪ ቡድን በወገን ጥምር ኃይል ፈርጣማ ክንድ የሚሰነዘርበትን ዱላ መቋቋም ሲሳኑ ከባድ መሳሪያ ወደ መሃል ከተማ በመወርወር የብዙዎችን ህይወት ቀጥፏል። ቡድኑ በጋሸና ግንባር ይተማመንበት የነበረው ጥልቅ ምሽግ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል ፋኖና ሚሊሻ ተደምስሶ ጀግኖቹ በሽብር ቡድኑ አባላት አስከሬን ላይ መረማመድ ሲጀምሩ በደመ ነፍስ ወደ ቄት ገረገራ ከተማ አከታትሎ በላከው ከባድ መሳሪያ በርካታ ንጹሃንን ገድሏል። እለተሰኞ ህዳር 2014 ለእናቷ አጋው መንበር ቤተሰብ የተረገመችና ለዘላለም የምትታወስ ቀን ሆናለች። ምክንያቱም በዚህች ዕለት ከቀኑ 10 ሰዓት ገደማ የሽብር ቡድኑ ወደ ከተማው በወረወረው ከባድ መሳሪያ የቤተሰቡ ሁለተኛ ልጅ በአምስት ዓመቱ ተቀጥፏልና በሃያ ደግሞ 10 ሰዓት ተኩል አካባቢ አንድ ጊዜ ጣሩ። አንድ ጊዜ ሲጥሩ ያው የኛ ሆነ ሁለት ልጆች አሉ። ከሁለቱ ሁለተኛ ልጅ ነው ያጣሁት። አምስት ዓመት ከመንፈቁ ነው። አሁን ልጅ አጋጣሚ ሰፈር ላይ ከነበሩበት ነው ሌላ ግቢ ላይ አርፎ የዛ ፍንጣሪ መቶ የመጣ እናቱ ብድግ አድርጋ አንስተው እዛው ስለነበረ ብድግ ስታረጉ ያው ትንፋሹ አለ ግን ሌላ ብዙ ምንትን የለውም። በዚህ ሁለት በዚሁ ሰዓት የተወረወረው ከባድ መሳሪያም የአቶ ዋጋውን ልጅ ህይወት ሲነጥቅ የመቶ አለቃ ዘሪሁን አዳንን ባለቤት ደግሞ ለከባድ ጉዳት ዳርጓቸዋል። አጋጣሚ ወጣ ብዬ ነበረ ከዚህ አካባቢ ሲጦ ሰማሁት የተከራይተው ወንድም እንዲጫወት መጡ። እሷ ተጎርቶ አገኘኋቸው። ሁልጊዜ ይጣላል ግን ከዚህ አካባቢ መታል ብሎ ባላሰብንበት ሰዓት መቶ አስደንግጦ ማለ እግዚአብሔር ደሞ መቸር ነው ካተረፋት። በንጹሃን ደም የጨቀየው ይህ የሽብር ቡድን ወደ ፍላቂት ገረገራ በተከታታይ ቀናት በወረወረው ከባድ መሳሪያ የብዙዎች ህይወት ተነጥቋል። የከተማ ከንቲባ አቶ ሲሳይ ቢራራም ጠላት በወገን ጥምር ጦር የሚሰነዘርበትን ከባድ ምት መቋቋም ሲሳነው ደጀን የሆነውን ህዝብ በከባድ መሳሪያ በመደብደብ ለመበተን አልሞና ሰራዊቱን ያለ ደጀን ህዝብ ለማስቀረት አስቦ የፈጸመው አረመናዊ ተግባር ነው ብለዋል። ጠላት አሰበ እንጂ የአካባቢው ማህበረሰብ ግን የጠላትን ሴራ ቀድሞ የተረዳ በመሆኑ ቡድኑ በማሰብ ጉድጓድ የመቀበሪያ ጊዜውን የሚያፋጥን ተግባር ከመፈጸም ወደ ኋላ ለምን ያሉት ወደ ሰላማዊ ህዝብ ወደ ከተማ ከባድ መሳሪያዎችን ወርውሯል። ይህም እንግዲህ ያደረገው በአንድ በኩል ህዝቡ እንዲሸበርና ሰራዊታችን ደጀን እንዲያጣ የታሰበ ነው። ነገር ግን የጠላት አላማ መሳካት ስለሌለበትና እንደሌለበት ማህበረሰቡ ያምን ስለነበርና ግንዛቤውም ስላለው እሱ እንዳሰበው ከባድ መሳሪያ ተወረወረብኝ በሚል አካባቢ መውጣት ሳይሆን ወደ ተወረወረበት አካባቢ ሊያስወረውር ይችላል ተብሎ የሚጠበቅን በመፈለግ ጉዳዩ እንዲጠፋ ነው ያደረገው። በእርግጥ በተወሰኑ ቤተሰቦቻችን ላይ የሞት የመቁሰል አደጋ አድርሷል። ቢሆንም ግን ዋናው ግቡ አልተሳካለትም።
ይህ የሽብር ቡድን ሀገር ለመበተን የአማራን ህዝብ ለመግደልና ለማዋረድ አለሞና ቀደም እየተንቀሳቀሰ ያለ ደመጣጭ ቡድን በመሆኑም በተባበረ ክንድ እያሳደዱ መቅበር አማራጭ የሌለው ጉዳይ መሆኑን ነው የተጎጂ ቤተሰቦች ተናገሩት። አንድ ሁለት ብግድኔ ደስተኛ ነኝ አግኝቼም ውሃ ማለት ባላገኝ ግን ደግሞ ከሰራዊቱ ደጀን ሁኜ ከኋላ ሁኜ ውሃ በማቀበል ምግብ በማቀበል ግንባር ነው ትናንት የሚዋልኩት። እኔ ይሄ ሰላም የሰው መሆኑ ይታወቃል። አካባቢ የታጠቀዋል አሱፊና ያለው ወደ ሚረዝሮ ሰላም ሰላም ጨረስ ስለሆነ በተለይ እንደኛ እንደ አማራ ማህበረሰብ ለማጥፋ ስለሆነ የተሰለፈ ስለሆነ እሱን ካላጠፋነ ዝሮ ዝሮ ረፍትና ሰላም ገለለም እኔና እምነት የምል ለም ሰው እንደዚህ ያምናን ብዬ ግን የፍላቂት ገረገራ ከተማና አካባቢ ማህበረሰብ ለወገን ጥምር ኃይል ደጀን ከመሆንም አልፎም ግንባር ተሰልፈው እየተዋደቀን ያሉት የከተማዋ ከንቲባ ህዝቡ የአሸባሪውና ደመጣጩን ቡድን አባላት አሳዶ በመልቀም የጠላት እስትንፋስ ለአንዴና ለመጨረሻ ጊዜ እስከሚዘጋ ለመፋለም ዝግጁ ነው ብለዋል። ማህበረሰቡ አሁን ባሳለፍናቸው ሶስት ወራት ከፍተኛ ድጋፍ ከፍተኛ እገዛ እያደረገ ነው። ደጀንነቱን በግልጽ እያሳየን ያለ ይህንን ደጀንነት ይሄ እዚህ ቦታ ስላለ ነው የሚደረገው በሚል የሚቆም አይደለም። ጠላት እስከ መጨረሻው እስከሚጠፋ ድረስ የሚቀጥል ይሆናል ማለት ነው። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አብዮት ይግዛውንም ከጋሽና ግንባር።